كبر لسمو يهون هاليلويا جيتا من على لتسألوت بمتك أمو جزي بمان ملاي عنداتش بينور باتشو أسك أدماتشو من عدرقو على يكئر بلو على سلازي ودك أدمو حساب ملسات شوالو عندما تتكفت السماء ويسألوت جزي سلوهنا بزاو يتناقر كو تسألي عالو عندما تتكفت السماء لما مدالو يملسو يمجمراو نقر يسماي دج مكفته بجيتا بيسوس كريستوس سلهونا ما عندهم سو زلوا يتكفت السماين ليا يجينا جيتا يسوس إن تناجرة أني يسماي دج نين بلوال أني ودك زابير آب مجبيا بر نين بلوال سلزي يوم جم مراو كجيتا يسوس كريستوس جار أونتنيا يهونا هبرتنا جيتا سمو يبارك هاليلويا اسكي بلو كنيجارا يا لما قارت بلوسكي يتكفت السماين لما محمد كيسوس كريستوس جار يمايا قارت هبرت يسفل لقال هاليلويا سلزي يسوس يليلو عاب يليلو ميلال متعاف كدوس جيتا سمي تباركيه جيتا يسوس كريستوس جار يمايا قارت هبرت كالن كجمرنا بوهالا دقمو بيلت نروحشن يما جمر او نقر سانناكو يسماي دجني ميزغابن صلوت ما يملس يميارغبن يغزابيرن هايلنا كبرن دان لمامد يميكلكلن كسوچ غار يالن غنيونت نو كسوچ غار يالن غنيونت بنصحنا ليهون يغباوال غزابير سمو يبارك بمن ليهون يغباوال بنصحنا مالت منم عينت قريتا ويم دغمو اوفنس يليلو مهون علبس سون يمان ناسناكل يمان طلا بسو لاي دغمو إمنا تلاشا يمانيزمون على لبن. جيتا يسوس يهن بتدعاعامي تناغروتال. ماركوس ونجد مرافس راند لايز تاستاو سالاتش. كقطر هاي أرات لايز سنناغر من على نانتالا. إني يا در كقطر يهن مدرج تشلال لاتشو على. مالت مسو يان زاف. إندي درك بلسيتون بتناغر جزي بلسيتو درك أش. كذا هارياتو بتأم قرماتشو هند ليون شالال. بزي نغرات الدنكو على انانتم دقمو بني يمتامنو كهونا امنت كالا چوين ترارا تنكله وده بحر تورور بتلوت يهونا لالا نغرقن ايهين نغر اندايهون يميادرگو بسووچ لايك امي متيزو كهونا سلزي اسك ادما چو لچالوت بك اما چو گيزي بماننم لايا انداش بي نوربا چو يك اربلو على مالت تراران كمن نكال يمي كالكلو يك ارال مالتنو بيوتاچن تراران ترارا يميادرگو تا يتراراو گزفت سايون قيمنا طلاچا بلباچن است كالن حزن بسو لاي بلباچن كالن سلازي زاري يتكفت سماي لملمامد كوستاچن اسن ماوطات አለبن بيتروس لاي اندኛ بيتروس مراف 3 دگمو اندتناگرو بالوچ آله ميستوچاچو ميستوچاچون اتاسازنو صلوتاچو من انداي ليلال انداي كلكل صلوات حچون داي كلكل ريليشن شيب نو هي بيت وست تقرارفن بيت وست يا حكيتهኛ አይነት ኑሮ የኖርን ያስመስ አይነት ሳንወድ እንደተዋደድን ሳንቀባበል እንደተቀባበልን ሳንከባበር እንደተከባበርን እየኖርን ቤተክርስቲያን ውስጥ መተን የምናደርገው ማንኛውም ነገር ለበረከት ሊሆነን አይችል ወይም እዛው ምን ጸልየው አንዳንድ ሰው سالون تغاچتو منيتا بيت هيدو يصليا اندزي عينت صلوت باغزابير فيت اتصيافي نو يسمعچي نو زاري من هنا نا يمطاو انداتلوني بقى اونتو لنغراچو نا يمطاوت اتصيافي نو اتصيافي نو بالفو بيالو اندزي عينت سو سميتو بيماماقم بيغاغالم اونتهنيا يونه بركهت لي لمامد ايچل ኃጢአታችሁ አለ ጌታ ሲናገር በኢሳይያስ ምዕራፍ 55 ላይ በእናንተና በኔ መካከል እንደ ግድግዳ ሆና ለይታለች አለ ነገሩ ብዙ ሰው ግድ የለውም ኃጢአቱ ለየች አለየች በጸሎት መልስ በእግዚአብሔር በተከፈተ ሰማይ መመላለስ ለምምድ ከሌለው ጸሎቱ መከልከሉንም አለመከልከሉንም አያውቅም ሁልጊዜ የማይመለስ ጸሎት ሲጸልይ የኖረ ሰው መቼ ይከልከል መቼ ይከልከል አያውቀውም ጸሎት መመለስን ግን ከተለማመዳችሁት አስደናቂ የህይወት زيبينو جيتا سمي تباركي كزاري جمرو يبيتاچو سماي يتكفته ييهو
ልጆቻችሁን ያስመረራችሁ የምትመላለሱ ግሶች ግንኙነት በጣም ሲሪየስ ነው አንዳንድ ወላጆች ልጆቻቸውን ያስመረራሉ ይሳደባሉ ያንጓጥጣሉ ያኮርፋሉ ልጆችን ምን ይላል ኤፌሶን ላይ ወላጆች ወይ ልጆችን አታስመርሯቸው ይላል የማስመረር ኃጢአት አለ ሰማይን የሚዘጋ እኔ በእሄን በርግጠኝነት ነው የምነግራችሁ ልጄን ባሳዝነው ባስመረረው እግዚአብሔር ጸሎቴን አይሰማም አይሰማም ሰማዩ ይዘጋባቸዋል ሰማይ ሲዘጋ ሁለት ነገር ነው የሚጎለን ጎናችሁ ያለውን ሰው በሉት ያው እንደ ቆማችሁ ማለት ስለሆነ ሰማይ ሲዘጋ በሉት ሁለት ነገር ነው የሚሆነው መዘጋት የሚባለው ይሄ መከፈቻ ሁለት ነገር ነው ያለው አንደኛው ደጅ ነው እናንተ የምትገቡበት የምትወጡበት እዛ ቤት ያለ ደግሞ የሚገባበት የሚወጣበት የሪሌሽንሺፕ ገላጭ ነው ሁለተኛው መስኮት ነው መጽሐፍ ቅዱስ ላይ ለምሳሌ አስራትን አልሰጣችሁም ስለዚህ ተምችና ደጎበያ ላኩባችሁ ምናምን ካለ በኋላ ስጡና ፈቱኝ የሰማይን መስኮቶች ምን ባልደላችሁ ባልከፍትላችሁ በበደሉ ጊዜ ደግሞ እግዚአብሔር የሰማያትን መስኮቶች ከፈተ ውሃን አወረደባቸው ይላል ስለዚህ የሰማይ መስኮት የሚባለው ነገር ከማቴሪያላዊ ልምምድ ጋር የተገናኘ ነገር ነው የሰማይ መስኮት እንኳን ቢከፈት ይሄን ያህል ምግብ ይገኛልን አሉ እነዛ ደግሞ ነገ በሰማርያ ከተማ እንደዚህና እንደዚህ ይሆናል ተብሎ ሲነገር ስለዚህ መስኮት የሚባለው ነገር ከአቅርቦት ጋር የተገናኘ ነው ማለት ከስጋዊ ልምምድ ጋር ከዚህ ዓለም ኑሯችሁ ጋር የተገናኘ ነው ትክክለኛ የሆነ ህብረትና ግንኙነት ሲኖረን መስኮቱም ደጁም ይከፈትልናል ደጁ ከእግዚአብሔር ጋር ያለን ነው ማለት ክብሩን እና ያለን ኃይሉን እና ያለን ጌታ ስሙ የተባረከ ይሁን ግርማውን እና ያለን እስኪ ደጁ ሲከፈትልኝ በሉ እስኪ ክብሩን አያለው ኃይሉን አያለው ሞገሱን አያለው አስቴር ደጁ ተከፈተላት በሩ ተከፈተላት በሩ ሲከፈትላት የንጉሱን ፌቨር አገኘች ስለዚህ የሰማይ ደጅ ሲከፈት ፌቨር እናገኛለን ሃሌሉያ ያዕቆብ ደጅ ሲከፈትለት ፌቨር አገኘ ማለት እግዚአብሔርን አወቀው በዚህ ስፍራ እግዚአብሔር አለ አለ ጌታ ስሙ ይባረክ the presence and the glory of god experience ማድረግ የምትችሉት የሰማይ ደጅ ሲከፈት ነው እየሰማችሁ ነው ወይ የሰማይ ደጅ ሲከፈት ነው እግዚአብሔር መስኮቱን ሲከፍትላችሁ ደግሞ በረከትን ትለማመዳላችሁ እኔ ዛሬ ጸሎቴ መስኮቱን በሩም ይከፈትላችሁ በምትሰሩ ስራ ሁሉ ላይ የእግዚአብሔር በረከት ይውረድላችሁ አሜን በምታደርጉት ነገር ሁሉ ላይ የእግዚአብሔር በረከት ይውረድላችሁ አሜን የእግዚአብሔርም ሞገስ በእናንተ ላይ ይሁን በጌታ በኢየሱስ ቆማችሁ መስማት ትችላላችሁ እግዚአብሔር ስሙ የተባረከ ይሁን ማቴዎስ ወንጌል ምዕራፍ 3 ቁጥር 13 እና 16 አንብቤ ወደ እናንተ ልመጣ ነው ጸልያለሁ ማቴዎስ ወንጌል ምዕራፍ 1 ከቁጥር 13 እስከ 16 ሲኤምቲቪን ያያያችሁ ያላችሁ ሰዎች በደንብ ስሙኝ ዛሬ እግዚአብሔር አምላክ ምስጢርን ይከፍትላችኋል እንዴት በተከፈተ ሰማይ የተከፈተ ሰማይ ማለት ባለፈው ሳምንት 8 ነጥቦችን አይተናል እነዛ 8 ነጥቦች በህይወቴ ላይ እየተለማመድኳቸው እንድኖር ወይም በተከፈተ ሰማይ ስር እንድወጣና እንድገባ ምን አይነት ህይወት ነው ሊኖረኝ የሚገባው ብላችሁ ለምትጠይቁ ሰዎች መልስ ይሆናል ከጌታችን ከኢየሱስ ክርስቶስ ልምምድ ማለት ነው ማርቆስ እንደዘገበው ጌታችን ኢየሱስ ክርስቶስ ሊጠመቅ በሄደበት ጊዜ ሰማያት ተቀደዱ ይላል እኔ ዛሬ በጌታ በኢየሱስ ስም ጸልያለሁ በእናንተ ህይወት ሰማያት ይቀደዱላችሁ ይሰማቸዋል የሰማያት ይከፈቱላችሁ በጌታ በኢየሱስ ባለፈው እዚህ ቦታ ላይ አንዲት እህታችን ትዝታ ቪዥን አየች ታስታውሳላችሁ ወደ ላይ ወጣው አለች እና ሰውጣ የመጀመሪያ አካባቢ በጣም ድቅድቅ ጨለማ ነበር ከዛ በኋላ አለፍኩና ብርሃኑ ላይው የማልችል ነገር ውስጥ ገባው ምን እንዳለ እንኳን ማየት አልቻልኩ ማለት ሌላ ጊዜ እንግዲህ እግዚአብሔር ያን ደሞ ጸጋ ሰጥቷት እንድታይ ያረጋል ምን ማለት ነው ግን ሰማያቶች አሉ ድቅድቅ ጨለማ የሆነ ከዛ ብርሃን የሆነ ከዛ እንደዛ ሰማያቶች አሉ እየሰማችሁ ነው ወይ ለጌታ ለኢየሱስ ክርስቶስ ታዲያ ሊጠመቅ በሄደ ጊዜ ሰማያቶች ምን አሉለት ተቀደዱለት ሰማያት የሚቀደዱለት አይነት ሰው ለመሆን ሊኖረን የሚገባ አይነት ህይወት አለ ስሙ የተባረከ ይሁን ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ዮሐንስ እኔ ባንተ
እኔ ባንተ ልጠመቅ ያስፈልገኛል አንተ ወደኔ ትመጣለህን ብሎ ይከለክለው ነበር የሚገርም ነው ሃሌሉያ ሰማይ የተከፈተላቸው ሰዎች ህይወት እንደዚህ አይነት ነው ዮሐንስ ራሱ እኔ ባንተ ልጠመቅ ይገባኛል እንጂ አንተ በኔ ልትጠመቅ አይገባህም እንጂ ሃሌሉያ ኢየሱስ የሚባል ታቃላችሁ በኔ እጅ ሊጠመቅ እኮ መጣ አላለም እንዳሁን ዘመን አላለም እንደዛ አላለም ማን እንዳጠመቁ ታውቃላችሁ አላለም እኔ ባንተ ልጠመቅ ይገባል እግዚአብሔር የሚያውቁ ሰዎች ይታወቃሉ ጎናችሁ ያለውን ሰው እግዚአብሔር የሚያውቅ ሰው ይታወቃል በሉት በሉት በደም እግዚአብሔርን የሚያውቅ ሰው ይታወቃል በሉት ዮሐንስ እንደዚህ ነው ተመልከቱ እኔ ባንተ ልጠመቅ ይገባኛል እግዚአብሔር የሚያውቁ ሰዎች ለዮሐንስ ሰማይ የተከፈተ ነው ለምን ድምጽ ይሰማል ከዛ እግዚአብሔር ተናገረው ይሄ ምታየው አለው ሰማያት ተከፍተው መንፈስ ቅዱስ ወርዶበት የምታየው ሰው እርሱ በሳትና በመንፈስ የሚያጠምቅ ነው አለው ምን ማለት ነው ለዮሐንስ ራሱ ሰማያት ምን ብለዋል ማለት ነው ተከፍቷል የእግዚአብሔርን ድምጽ ይሰማል ኢየሱስ ክርስቶስ እንቆቅልሽ በሆነበት በዛ ዘመን ለዮሐንስ ግን ኢየሱስ እንቆቅልሽ አልነበረም ለምን ዮሐንስ የሚመላለሰው በተከፈተ ሰማይ ነበር በረቨሌሽን ነበር የሚመላለሰው ሌሎች የመጽሐፍት አዋቂዎች ምሁራን ስለ ኢየሱስ የሚያወሩ ኢየሱስን የማያውቁ የበረሃ ማር የሚበላ ወገቡን በጠፍር የታጠቀ ልብስ ያለበሰ ተራ የሚባል ሰው የሰማይ ደጅ ግን የተከፈተለት ሰው ነበር ባለፈው የነገርኳችሁን ስምንቱ ነጥቦች የሚለማመድ ሰው ነበር ከምን የተነሳ በትሉ እነግራችኋለሁ የሰማይን ደጅ መከፈት የሚለማመድ ሰው በመጀመሪያ ደረጃ ትሁት ሰው ነው ሄይ በሉስኪ ምን ሰው ነው አልኩኝ እስኪ ድገሙት እንደገና እስኪ በደም ጮህ በሉና ለኔ ይስማኝ ምን አይነት ሰው ነው የሚለማመደው ትሁት ሰው በሉ እስኪ በደም ዮሐንስ ምን አይነት ሰው ነበር እኔ የጫማውን ጠፍር ልፈታ የማይገባኝ አለ ዮሐንስን ደግሞ ስታዩት በተከፈተ ሰማይ ስር የሚመላለስ ነው ለምን ትሁት ነው አሜን ጌታ ስሙ ይባረክ እስኪ በሉ ትሁት ነው በሉ እስኪ በተከፈተ ሰማይ ስር መመላለስ ትፈልጋላችሁ እ ስትጸልይ ወዲያው የሚሰማ እግዚአብሔር ሲናገር ምትሰሙት በእናንተ አንዳች ሳትሰሙ በህይወታችሁ ምንም ነገር የማይሆን አይነት ሰዎች ለመሆን የመጀመሪያው ነገር ከዚህ ዘመን ትዕቢት ራስን ማዳን ያስፈልጋል ዘመኑ የትዕቢት ዘመን ነው የትዕቢት ዘመን ነው ያሳስተናል ዮሐንስ ትሁት ነበር እንዴት የተከፈተ ሰማይ ለማመዳለው መጀመሪያው ወደ ኢየሱስና ሁለተኛ ትሁት ሁን ትሁቱን ስለ ራስ ብዙ አታውራ ዲቀዳዳ ኮን ይበዛው ቸርች ውስጥ በባህል እንኳን በእኛ ሀገር ባደግንበት ነውር ነው አንድ ሰው ስለ ራሱ ብዙ ካወራ ህብረተሰቡ ይጸየፈዋል አሁን ወደዚህ ግን ስንመጣ ያየ ነው እንደ ባህል ኮን እንላችሁ ጌታን አውቀውት ሳይሆን በባህል ነውር ነው ስለ ራስ ብዙ ማውራት አሁን ግን ቸርች መድረክ ላይ ይወራል ይዘመራል ስለ ክርስቶስ በእምነት መናገር ሲገባን ስለ ራሳችን ኮንፌስ እናደርጋለን እና የመጀመሪያው ነገር ትህትና ነው እስኪ በሉ ትህትና በሉ እስኪ ድገሙ እስኪ እንደገና ትህትና የተከፈተ ሰማይ ስር የሚመላለሱ ሰዎች ምን አይነት ሰዎች ናቸው ምን አይነት ሰዎች ናቸው ከኔ ማን ይሻላል የሚሉ ማለት ነው ባልንጀራዬ ይሻላል ዮሐንስ ባንተ መጠመቅ ይሻለኛል የሚል ነው አሁን እኮ ባለንበት ዘመን ወንበር እንኳን ተነስተን ማናስቀምጥ ሰዎች ነን እኮ ወንበር እንኳን ተነስተን ማናስቀምጥ ሰዎች ነን እንኳን አንተ አገልግለኝ ወይም ደግሞ እኔ ቁሜ ላገልግል አንተ ተቀመጥ ልንል ቀርቶ ማለት ነው ግን ወደ ኢየሱስ ደግሞ ህይወት እንሂድ ከኢየሱስ ህይወት ምን አይዋለ እግዚአብሔር ስሙ የተባረከ ይሁን ከዛ ዮሐንስ ግን እኔ ባንተ ልጠመቅ ያስፈልገኛል አንተ ወደኔ ትመጣለህን
بلو يكلكلو نبر يسوس ملسو اهونس فقدلني اندي صدقن كله مفصم يغبانا لنا انت اندتاطمك اغزابير اب لكوحل جيتا سمو يتباركيو انت اندتاطمك اغزابير اب من بلوحل او اوقالو متلو اقالو جل لكوحل سلازي ايهن نجر بمتاز صدقن مفصم علبني يغزابير ابن فقاد ادرك زند فقدلني اتعزز زند فقدلني هلا جيتا يسوع راسو اني بلبي تهوت ناي يوه ناي ادل يا له سلازي زيغا راسو مي يسوع كريستوس هولت توتان ني تگنايوت امين هولت توتان ني تگناي امين جيتا اسمو يبارك ياញو اره انت اطمقي هيញو دمو اره باك سلا اغزابير ابل انت اني اطمقي يمي بابالو معناته ويني اندزي اينت تولد ينسى بجيتا بيسوس እንደዚህ ላለ ትውልድ ሰማያት በእውነት የተከፈቱለት ናቸው። አሜን። ከዛ ጌታ ኢየሱስ ምን አይነት ሰው ነው ብትሉ በዛ ሰዓት የእግዚአብሔር አብን ፈቃድ ያደረገ ነው። እና ምን ማረው አንድ ትህትና ሁለት የእግዚአብሔርን ፈቃድ ለማድረግ የጨከነ ልብ ሶስተኛ ከኛ ለቀደሙ የእግዚአብሔር ሰዎች ወይም ከኛ በቀደሙ የእግዚአብሔር ሰዎች መገልገል ጎናቸው ያለውን ሰው የተከፈተ ሰማይ እንዲኖርህ በሉት ካንተ በቀደሙ አገልጋዮች ተገልገል በሉት አልገባቸው ማትበል ኢየሱስ ክርስቶስ ይሄን ያደረገው ዮሐንስ ከሱ ቀድሞ ነው የመጣው ስለዚህ አንተ ልታጠምቀኝ ይገባል አለ ከርሱ በቀደመው ነው ተጠምቆ ዲክሌር የተደረገለት ስላንተ የትኛው ካንተ የቀደመ ሰው ነው የተናገረልህስኪ ብሎ መጠየቅ ሆ ያስፈልጋል ሰዎች እኮ ሊናገሩ ያስፈልጋል ከኛ የቀደሙ ሰዎች ዮሐንስ ተናገረለት ስለ ኢየሱስ ክርስቶስ እነሆ ያለምን ኃጢያት የሚያስወግድ እግዚአብሔር በግ እንሱ እንዳጠምቀ ይላከኝ ነገረኝ ይሄን ስታጠምቀው ሰማያት የሚከፈቱለት እርሱ በእኔ ደስ በሱ ደስ የተሰኘው የሞደው ልጅ እርሱ ነው ብሎ እግዚአብሔር ተናገረኛል ስለ ኢየሱስ መሰከረለት በተከፈተ ሰማይ ስር ለመመላለስ ከኛ በቀደሙ አገልጋዮች ስር መገልገል አለብን ኢየሱስ ይሄን አድርጓል ሶስተኛ ጥምቀት የሞት ምልክት ነው ጥምቀት የሞት ምልክት ነው መጠመቅ ማለት ለራስ ፈቃድና ለራስ ማንነት መሞት ማለት ነው። ያለማቋረጥ በተከፈተ ሰማይ ለመመላለስ ለራስ መሞት ያስፈልጋል። ጥምቀትን በዚህና በዚህ መቀመጥ ብላ እናትየዋ ልጆቹን መታለት ሸመግል ሞከረች። አንተ በነገስክ ጊዜ አንዱ በቀኝ አንዱ ደግሞ በግራ እንዲቀመጡ ፈልጋለሁ አለችው። እንዲህ አይነት በረከት እንድትሰጣቸው ፈልጋለሁ አለችው። ከዛ ጌታ ኢየሱስ ምን አለ? በቀኝና በግራ የሚሆኑትን የሚወስነው እግዚአብሔር አባት ነው። ነገር ግን እኔ የምጠመቀውን ጥምቀት ልትጠመቁ እኔስ የምጠጣውን ጽዋ ልትጠጡ ፈቃደኞች ናችሁን? አላቸው። እየሰማችሁ ነው? እዛ የተጠቀሰው ምን የሚባል ነገር ነው? ጥምቀት። እስኪ በሉ። ጥምቀት። ምን የሚባል? ጥምቀት። ያ እኔ የምጠመቀውን ጥምቀት ማለት መከራውን ማለት ነው። ሞቱን ማለት ነው። ስለዚህ በተከፈተ ሰማይ ስር የሚመላለስ ሰው አሁን ስለ ሁለተኛው ሌላ ብዙም ይወራለሱ ስለማላቀ አይደለም የማወራቸው በእውነተኛ የተከፈተ ሰማይ ስር የሚመላለስ ሰው የሞተ ሰው ነው ከኔነቱ ምን ያለ ሰው ነው የወጣ ሰው ነው የወጣ ሰው ነው ይሄ ከጌታ ኢየሱስ ህይወት ምትማሩት ነው ጌታ ኢየሱስ ክርስቶስ ሄዶ ሲጠመቅ ሰማያት ተከፈቱ ይላል ያ ምልክት ነው ለአፈቃድ ብቻ ለመኖር ራሱን አሳልፎ የመስጠት ምንድነው ምልክት ነው ለዚህ ዓለም መሞቱን የማሳየት ምልክት ነው በእውነተኛ የተከፈተ ሰማይ ስር ለመመላለስ ራሳችን እንደ ሞተ ሰው ቆጥረን ከዚህ ዓለም መላቀቅ ያስፈልገናል አሜን ነው አሜን ግልጽ ነው አይደለ ሰው ወደ ጸሎት እንሄዳለን እንደዛ ከሆነችሁ ጸልያለሁ ጆቻችን እናንሳ እግዚአብሔር ሆይ በሉት እስኪ ፈቃድህ ላደርግ ፈቃደኛ ነኝ በማንም ላይ ያስኩትን ቅሬታ ሁሉ ዛሬ በዚህ ማለዳ ስለ አንተ ብዬ ይቅር ብያለሁ
كالباتشو كالاتشو مالتنا بلوتن دجانا بمان نملاي هاسكتن كريتا بمسرابيت عليك ايام يهون ببالم يهون بلجو تشم يهون بغادنيو تشم يهون باغل جايو تشم يهون يا سكتن كريتا هولو بغيتا بيسوس سم يكرب يالو كنجدي بهالال كوتروم اغزابير املاكوي زاري تكفته سماي اندسطاي راسين هياونا قدوس مسوات ادرغي بفيته اقرب يالو دغموم اغزابير املاكوي انت ودي هوتي يمتلكون سلا سم كبر لقبلو يميغبانين مكرا هولو لمقبل زغجوني جيتاي نا املاكي هوي ዛሬ ሰማያት በኔ ላይ ይከፈቱ ሰማይ ተከፍቶ መንፈስ ይወርድበት የምታየው ተብሎ እንደተጻፈ ዛሬ ሰማይ ተከፍቶ መንፈስ በላይ ላይ ይውረድ ድምጽህን መስማት ልጀምር ኃይልህን መለማመድ ልጀምር በጌታ በኢየሱስ ስም Hallelujah. Amen. Father ስም የተባረከ ይሁን. Hallelujah. አንድ ነው ነተኛ ሰው ማየት ፈልጋለሁ. ስሙ ለዘላለም ይባረክ. እን ቴሌቪዥን ያያችሁ ያላችሁ ለእናንተ መጸልያለሁ ባላችሁበት ቦታ. እዚህ የሚሆነው እናንተም ላይ ይሆናል. እዚህ ያላችሁ ግን ዝግጁ ናችሁ? ፋዘር ስም የተባረከ ይሁን እናመሰግናለን ስም ለዘላለም ይባረክ ለምን የዚህ በረከት ተካፋይ የመጀመሪያ ሰው አትሆነው ተቀበሉ በጌታ በኢየሱስ ስም ፋዘር በጌታ በኢየሱስ ስም ዛሬ ልቡ ተከፍቶ ለመጣ ሰው ሰማይ ይከፈትለት የሰማይ ደጅ ይከፈትለት በጌታ በኢየሱስ ስም ይከፈትለት በጌታ በኢየሱስ ስም አስተኙት ስፍራስጥ በጌታ በኢየሱስ ስም በጌታ በኢየሱስ ስም ዛሬ ለመመዳችሁ ይሆናል ይሄን ቴሌቪዥን ያያችሁ ያላችሁ ለእናንተ ጸልያለሁ በጌታ በኢየሱስ ስም ባላችሁ በስፍራ የሰማይ ደጅ ይከፈትላችሁ ሰማያት ተከፍተው መላእክት ሲወጡና ሲወርዱ ማየት ጀምሩ ሰማያት ተከፍተው ፍጻሜያችሁን ማየት ጀምሩ ሰማያት ተከፍተው የእግዚአብሔርን ክብር ማየት ጀምሩ ሰማያት ተከፍተው የእግዚአብሔርን ድምጽ መስማት ጀምሩ ሰማያት ተከፍተው አይታችሁት የማታውቁት ነገር ማየት ጀምሩ በኢየሱስ ስም አስተኛው በጌታ በኢየሱስ ስም ሃሌሉያ ብሩክ ይሁን ሃሌሉያ ሃሌሉያ ዝግጁናችሁ ለጸልይ ብላችሁ ፋዘር ስም ብሩክ ይሁን
سمعتو كفتن دايهون يزكا يزرر جمال بنور زاري تسبر ايهون شكونا بنور زاري يسبر بكيتا بيس نت انتن اوجالا نت انتن اوجالا إذا كفت السماين ذات اللامدول يكلكلا كزر يمتع كتولد يمتع إرجمان بقيت على يسوع سمي السبر نقرت بقيت على يسوع سمي السبر أباتوي نامسكنا هذا هalleluya Father thank you سمى بروكي هون نامسك نحالا شاون استاتين بفكر ميان كواكا ميتكل تكلو مين نكل نكلو يميلا وتايل العدرقو اجي هاليلويا اجي يا وداجي በጌታ በኢየሱስም ቤታችሁ ያላችሁ የእግዚአብሔር ክብር በቤታችሁ ላይ ይብሰስ በጌታ በኢየሱስ ካቦድ በሰውነታችሁ ላይ ይሁን በጌታ በኢየሱስ ተዘግቶ የኖረ ሰማያችሁ ይከፈት ዛሬ በጌታ በኢየሱስ እግዚአብሔር የተከፈተ ሰማይ ሰጥቻችኋለሁ ብሎ በተናገረበት በዚህ ወር በዚህ እሁድ በጌታ በኢየሱስም ሰማያችሁ የተከፈተ ይሁን ሃሌሉያ ፋዘር ስም ብሩክ ይሁን ሙላይን ተቆጣጠረኝ ሌላ ይወጣይ ኖረ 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 ሙላይን ተቆጣጠረኝ ሌላ ይወጣይ ሙላይን ተቆጣጠረኝ ሌላ ይወጣይ ኖረ ሙላይን ተቆጣጠረኝ ሌላ ይወጣይ ኢየሱስ ልቤ አንተና አጠገቤ ሆነ ትናፍ ተናረ አጠገቤ ኦነ ትናፍቀኛለ ኢየሱስ ልቤ አንተናረ ሃሌሉያ አጠገቤ
በጌታ በኢየሱስ ስም በኢየሱስ ስም ለቃቲድ ውጣ ውጣ በኢየሱስ ስም አይና ለቀቅና ወደዚህ ወደዚህ ተመልከት ና ወደዚህ ወደዚህ ክፈት ክፈት ወደዚህ ክፈት አይኗን ክፈት ቀጥበል በኢየሱስ ስም ቀጥበል በጌታ በኢየሱስ ስም ጻሁኝ በጌታ በኢየሱስ ስም ነጻነቷን አወጅኩ ህይወታ አስራችሁ የኖራችሁ እርግማን ድግምት በኢየሱስ ስም ከዛሬ ቀን ጀምሮ በህይወቷ ላይ ላትሰለጥን አስወጣው አሜን በኢየሱስ ስም ስልጣን ሂዳውን በኢየሱስ ስም ነጻነሽ አይዞሽ አይዞሽ ሰላም ነሽ እንዴ ነሽ እግዚአብሔር ማነስ ነሽ ስለታዩ ነጻውተሻል እሺ እሺ አናት ፈሪ ማለት ከደፈርተሽ ነበር አሁን ይጨለማ ቁራጭ በህይወትሽ ከዚህ በኋላ እንዳይሰለጥን አዘዝኩኝ በኢየሱስ ስም ነጻነትሽ ለዘላለም የጸና ይሁን በኢየሱስ መንፈስ ቅዱስ በላሽ ላይ በኃይል ይምጣ በኢየሱስ ስም ፋዘር ስም ይብረክ ይሁን በኢየሱስ ስም ስልጣን ህይወቱን ያስክ በረከቱን ያስክ ለጋቀው ናይድ ከዛሬ ጀምሮ የተከፈተ ሰማይ ይሆንለታል በረከቱን ያስርክ ሂዳውን በኢየሱስ ስም ውጣ ውጣ በኢየሱስ ስም ነጻነቱን አወጅ ውጣ በኢየሱስ ስም ውጣ በኢየሱስ ስም በረከቱን አስረህ ያስክፉ ውጣ በኢየሱስ ስም ፋዘር አመሰግናለሁ በጌታ በኢየሱስ ስም ጻነቱን አወጅኩ ጻሁን hit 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 on ውጣ የመጨረሻ ሄድ ቀጥል hit hit በጌታ በኢየሱስ ስም በረከታችሁን ያዘ ሁሉ በኢየሱስ ስም ይነቀል አሜን ፋዘር ስምህ የተባረከ ይሁን አሌሉያ ስሙ ይባረክ ጆቻችን አንሱና በጋራ እንጸልያለን አይዞሽ ጌታ በኢየሱስ ስም ጻነቷን አወጅኩ በኢየሱስ ስም ደጃችሁ የተከፈተ ይሁን ነጻነታችሁን አወጅኩ በጌታ በኢየሱስ ስም በረከታችሁን አወጅኩ በጌታ በኢየሱስ ስም
سلاماتشونا وجهكوا بجيتا بيسوس كبراتشونا وجهكوا بجيتا بيسوس فازر سم بروكي هون جاتشونا سنة لولا تشولت ألي بجيتا بيسوس كرسوس إخزابير أباتو إزاري بزي سفر على تغنيو هلو يسماي دجو چيكا فتو لاتشو تلات زكتو تينورو رأياتشو حلماتشو بجيتا بيسوس سميتالك أيهون بجيتا بيسوس سميتالك أيهون بجيتا بيسوس سميتالك أيهون هين ميديا يميايو يلك أكلاتشو بيسوس بجيتا بيسوس سمبراتشو يكفت سمات بلاتشو بركتن يافسسو يتا كفت السماي ور سيالف بجيتا بيسوس يكبر دجي كفت اللاتشو يموغس دجي كفت اللاتشو يهايل دجي كفت اللاتشو يمساكات دجي كفت اللاتشو يمكناوان دجي كفت اللاتشو يكبر دجي كفت اللاتشو دجي كفت اللاتشو بيسوس يمنفس هايلي لك اللاتشو بيسوس سماي تكفتو منفس قدوس يورد ايو تبلو نتتعافة سماي يكفت اللاتشو منفس بلاتشو لا يورد بجيتا بيسوس منفس بلاتشو يورد بجيتا بيسوس منفس بلاتشو لا يورد بجيتا بيسوس منفس بلاتشو لا يورد بجيتا بيسوس كبر بلاتشو لا يورد بجيتا بيسوس هاليلويا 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 የእግዚአብሔር ክብር ያገኛችሁ በጌታ በኢየሱስ ስም የመንፈሱ ክብር ያገኛችሁ በጌታ በኢየሱስ ስም የመንፈሱ ክብር ያገኛችሁ በጌታ በኢየሱስ ስም የመንፈሱ ኃይል ያገኛችሁ በጌታ በኢየሱስ ስም የመንፈሱ ክብር ያገኛችሁ በኢየሱስ ስም عزيز بيتاچو لالاچو صلي يالو هي كبر ياغنياچو بيسوس فازر سم بروكي هون بجيتا بيسوس سم كزي ور بوهالا اغزابيرن دمص مسمات يهونلاچو امين اغزابيرن كبر مايت يهونلاچو فازر نام سجن هالن عمل كنج أرسالن